እንግዲህ በባለፈው እንዳላችሁ ብዙ አይነት የፕሮጀክት ላይፍ ሳይክል ኤክስፕላኔሽኖች ሊኖሩ ይችላሉ። ግን እኛ የምንከተለው 4 ፌዞች የሚያሳይ ነው። አንዳንዶቹ 5 ያደርጉታል፣ 6 ያደርጉታል። በተለያየ አይነት መልኩ የፕሮጀክት ፌዞችን ሊያሳያችሁ ይችላሉ። እኛ አሁን ዲስከስ የምናደርገው 4 ፌዝ ያለውን ነው። ይህንን አንደርስታንድ ካደረግን አክቹዋሊ ባይ ዲፎልት ሌሎችን አንደርስታንድ ለማድረግ ብዙ አንቸገርም። ሶ በዛሬው ዲስከሽናችን የፕሮጀክት ፌዝ ፕሮጀክት ላይፍ ሳይክል ምንድነው፣ ፌዞቹ ምንድናቸው የሚለውን ነገር ዲስከስ እናደርጋለን ማለት ነው። ምናልባት የተወሰነ ታይም ገፋ አድርገን ደግሞ ስለ ፕሮጀክት ማኔጅመንት ኖሌጅ ኤሪያስም የተወሰነ ዲስከስ እናደርጋለን። አክቹዋሊ ስለነሱ ስለምንማራ ማለት ነው። ያንን ፓርት ዲስከስ እናደርጋለን። ኦኬ ሶ ፕሮጀክት ላይፍ ሳይክል ስንል ባይ ዲፎልት የምንከተለው የፕሮጀክት ላይፍ ሳይክል ይሄ ነው የሚሆነው። እኛ ይሄንን አፕሮች ነው ተከትለን ዲስከስ የምናደርገው። So the project life cycle it starts with initiation and it ends with project closure. So life cycle ብለን የምንሄደው end to end ያለውን ነው ማለት ነው። Then this project life cycle has its own phases. Phase 1 2 3 4 ብለን በዚህኛው የምናየው። ሌሎች መጽሐፎች ላይ ስታዩ ደግሞ 5 የሚያደርጉም አሉ፣ ከዛም የበለጠ የሚሄዱ ይኖራሉ። Anyway ግን እኛ የምንከተለው this for phases of project life cycle ይሆናል ማለት ነው። So project life cycle it begins with initiation and it ends with project closure. So project initiate ይደረጋል ወይንም ሐሳቡ ይጠነሰሳል፣ then ፕላን ተደርጎ ኢምፕሊመንት ተደርጎ መጨረሻ ላይ ደግሞ ፕሮጀክቱ መዘጋት መቻል አለበት ማለት ነው። ያንን ፓርት ነው ዲስከስ የምናደርገው። ሶ በእያንዳንዱ ፌዝ ላይ ውሳኔዎችን እንሰጣለን፣ ኢቫሉዌት እናደርጋለን። እያንዳንዱ ፌዝ ባይ ዲፎልት እነዚህ ፕሮጀክት ፌዞች ሁሉም የራሳቸው የሆነ ዴሊቨረብል አላቸው። ለምሳሌ when we initiate a project it has its own deliverable, when we plan it has its own deliverable, when we implement actually real ፕሮዳክቱን ፕሮዲዩስ የምናደርግበት ታይም ስለሆነ የራሱ የሆነ ዴሊቨረብል አለው። መጨረሻ ላይ ደግሞ ክሎዝ ስናደርግ ደግሞ ዴሊቨረብል አለው። እነዚህን ዴሊቨረብሎች ሪቪው እናደርጋለን ወይም ኢቫሉዌት እናደርጋለን ወይም ቼክ እናደርጋለን ማለት ነው whether we produce or not። ስለዚህ እያንዳንዱ ዴሊቨረብል የራሱ እያንዳንዱ ፌዝ የራሱ የሆነ አውትካም ይኖረዋል ማለት ነው። እንግዲህ ዴሊቨረብል ስለምንሄዳቸው እንግዲህ ታንጀብል የሆነ አክቹአሊ እንግዲህ ሰርቪስም ፓርት ስለሚኖር የሚታይ አውትካም እንዳለው ለማሳየት ነው። ስለዚህ we perform a certain activity and then that it's its own outcome ይኖረዋል ማለት ነው። ያንን አውትካም ነው ማሳየት የምንፈልገው ማለት ነው። So እንግዲህ እዚህ ጋር 4 ፕሮጀክት ፌዞች ነው ያሉ ዲስከስ የምናደርገው። ሶ ኔክስት ሞጁል ላይ ስንገባ ኢኒሺየት እናደርጋለን፣ then ፕላን እናደርጋለን፣ ከዛ ኤክስኪዩት፣ መጨረሻ ላይ ክሎዝ እናደርጋለን ማለት ነው። እንግዲህ አንድን ፕሮጀክት ላይፍ ሳይክል በእነዚህ በ4 ፌዞች ከፋፍለን ነው እኛ ጋር ዲስከስ እያደረግነው ያለ ማለት ነው። we will perform these phases sequentially ነው ፐርፎርም እናደርጋቸው and naturally it looks like one after the other but sometimes overlap የሚያደርጉበት ኮንቴክስት ሊኖር ይችላል። አንዳንድ ፕሮጀክት በተለይ በጣም በፍጥነት የሚያልቁ ፕሮጀክቶች ወይንም የፕሮጀክቱ ላይፍ ታይም አጭር የሚሆን ከሆነ ኦኬ ማይካችሁ የሚታርጉ ፕሊዝ ማን ነው
ማይክ አይታየኝም ደግሞ። ኦኬ ይታያችኋል አይደል? የማን እንደሆነ ኦኬ የማን እንደሆነ ቼክ አድርጌ እስኪ ለማጥፋት ልሞክር። ሱመያ ኦኬ ሚዩት አድርጌያታለሁኝ። ሶሪ አንዳንዶቹ ኦቨርላፕ የሚያደርጉ ፕሮጀክቶች ይኖራሉ። አይ ሚን ፌዞቹ ፕሮጀክቱ የራሱ የሆነ ኦቨርላፕ የሚያደርግበት ኮንቴክስት ይኖራል ማለት ነው። ግን ሁሉም እያንዳንዱ ፌዝ የራሱ የሆነ ማይልስቶን ይኖራል ማለት ነው። አሁን ዲቴል ስናያቸው በደንብ ይታዩናል ማለት ነው። እያንዳንዱ ፌዝ የተለየ ስራ ይኖረዋል። የተለየ ምን ማድረግ አለብኝ ብለን የምንሄደው የራሱ የሆነ ስራ ይኖረዋል። እሱን አድሬስ እናደርጋለን ማለት ነው። ስለዚህ እነዚህ አራት ፌዞች ነው ዲስከስ የምናደርገው። when we initiate a project by default we define the project and other people actually በኋላ ላይ መጣው ኢንቮልቭ የሚያደርጉ ፕሮጀክት ውስጥ ላይ አንደርስታንድ ያደርገዋል። ወይም ፕሮጀክት ስፖንሰሩም ራሱ ያንን ፕሮጀክት አንደርስታንድ ያደርገዋል። ኢኒሺየት ስናደርገው ፕሮጀክቱ ሚኒንግ ይኖረዋል ማለት ነው። ሌላ ሰው ሲያየው ሲያነበው በቀላሉ አንደርስታንድ ሊያደርገው ይችላል ማለት ነው። then when we plan it project planning phase ላይ ደግሞ ዲቴል ፕላኒንግ ነው የሚኖረው። በኋላ ኢምፕሊሜንቴሽን ላይ ምን ማድረግ አለብን፣ እንዴት ነው መደረግ ያለበት፣ መጀመሪያ ምንድነው የሚሰራው፣ ከዛ ቀጥሎ ምንድነው የሚለውን ነገር ማሳየት ይችላል ማለት ነው። after we undertake the project planning process so detail planning ፓርቱ ዛጋ ሀፕን ያደርጋል። then we start to implement the project and at that time እንግዲህ ኢምፕሊሜንቴሽን ማለት ለምሳሌ ኮንስትራክሽን ፕሮጀክት ከሆነ ወይንም የሶፍትዌር ዲቨሎፕመንት ፕሮጀክት ከሆነ we start to work on it so እያንዳንዱ ፕሮሰስ ሞኒተር ኤንድ ኮንትሮል መደረግ አለበት ማለት ነው። ምን እያደረግን ነው፣ ምን እየተሰራ ነው፣ እንዴት እየሄደ ነው የሚለው ነገር መታየት መቻል አለበት ማለት ነው። ሞኒተሪንግ ኤንድ ኮንትሮሊንግ ኢዝ ኢምፖርታንት። ዙም ላይ ያላችሁ ሰዎች ይታያችኋል አይደለ? ስክሪኑ ሄሎ ኦኬ አይ ቲንክ ሞኒተሪንግ ኤንድ ኮንትሮል ብለን የምንለው ፓርቲ ይኖራል። መጨረሻ ላይ ፕሮጀክት ክሎዥር አለ። when we close the project properly then for normal operation ሬዲ ያደረግነው ማለት ነው። ማለት በየቀኑ ኦፕሬት እንዲደረግ ለምሳሌ አሁን የሬኔሳንስ ዳምን ብናይ አልቆ ከተመረቀ በኋላ then for electric power ይሰጣል። ያ መስሪያ ቤት ይወስዳል ሜንቴናንሱን ዋቴቨር እያደረገ ፓወር ፕሮዲዩስ እያደረገ ለዩቲሊቲው ያቀርባል ማለት ነው። ልክ እንደዚህ አይነት ስራዎች መሰራት መቻል አለባቸው። ኖርማል ኦፕሬሽን ይሆናል ማለት ነው። ዴይ ቱ ዴይ አክቲቪቲ ወጥቶለት ላይክ ማኔጅ ልናደርገው እንችላለን ማለት ነው። ያንን ፓርት ፐርፎርም አደረግን ማለት ነው። these are actually the phases that we are going to discuss። ከዚህ በፊት እንዳልኳችሁ ፕሮጀክትን ኢኒሺየት ማድረግና ፕሮጀክትን ፕላን ማድረግ ላይ በደንብ እንሰራለን፣ ኤክሰርሳይዝ እናደርገዋለን because it's possible። ምናልባት እንግዲህ ኢምፕሊሜንቴሽን እና ክሎዥሩን ግን ሊከብደን ይችላል። ግን ሌሎቻችሁ የምሰሩ ካላችሁ ግን we can work on it so let's proceed on the discuss in detail on the first phase። የመጀመሪያው ፌዝ እነዚህን ስራዎች እንሰራለን። first we develop a business case then business case sound ካደረገ actually like a pre feasibility study አይነት ነገር ይሰራልታል። then we will work on it on a feasibility study then we will establish term of reference or what you call it TOR then we will proceed to establish a project team and here we are going to appoint even officially the project manager then we have to set up a project office and finally actually we have to make a phase review so basically እነዚህ ስራዎችን ነው የምንሰራው ፕሮጀክት ኢኒሺየት ስናደርግ ማለት ነው። እንግዲህ የሚቀጥለው ሞጁል ላይ ስንገባ ፕሮጀክት ኢኒሺየት እናደርጋለን። ምናልባት አይ ኢንከሬጅ ዩ ቱ
initiate a project. So መጀመሪያ ምንድን ነው የምናደርገው? We have to develop a business case or we need to come up with a business problem. By default, what is the problem? Problem ምንድን ነው? ፕሮብለም ምንድን ነው? ምናልባት እንትናችሁ የማይሰራ ካለ ኢንቦክስ ልታደርጉልኝ ትችላላችሁ። ፕሮብለም ምንድን ነው? እሺ ይሰማል። ፕሮብለም ማለት ያው ችግር ማለት ነው። ችግር ማለት ደግሞ ምንድን ነው? አሁን ያለንበት ሁኔታ አለ ወይ ደግሞ አንድ ድርጅት ያለበት ሁኔታ ይኖራል። ኦኬ። ድርጅት ደግሞ መስራት ያለበትና መድረስ ያለበት ቦታ ይኖራል። ኦኬ። እነዚህ ሁለቱ ኤክስትሪም መሀል ያለው ችግር ሊሆን ይችላል ማለት ነው። ስለዚህ ምንድነው አንድ ፕሮጀክት ሲሰራ ይህን ጋፕ ለማድረግ ወይ ደግሞ ከተቻለ እንደምን ለማድረግ ነው አንድ ፕሮጀክት የሚሰራው ማለት ነው። ኦኬ። ሌላ ደግሞ ምንድነው ፕራክቲካል ፕሮብሌም ሊሆን ይችላል። ምክንያቱም ሶሻል፣ ፖለቲካል ኤኒ አዘር ፊዚካል ፕሮብሌም ሊሆን ይችላል ማለት ነው። ኦኬ። እነኛም ፕሮብሌም ሪዞልቭ ለማድረግ አንድ ፕሮጀክት ሊሸጥ ሊደረግ ይችላል ማለት ነው። እሺ፣ ሌላ ፕሮብሌም ምንድን ነው? ፕሮጀክት ላይ ከመሄዳችን በፊት ፕሮብሌም ምንድን ነው? አሁን ስለ ቢዝነስ ኬዙ እያወራን ስለሆነ ፕሮብሌም ምንድን ነው? ኦኬ። ማን? እሺ፣ ስምህን ንገረንና ቀጥል እስኪ። ናትናኤል እባላለሁ። እሺ፣ ናትናኤል። የፕሮብሌም ማለት እንግዲህ አንድን ፕሮጀክት በትክክል እንዳይፈጸም የሚያደርግ ውስጣዊም ሆነ ውጫዊ ችግርም ሊሆን ይችላል። ብቻ ማንኛውም ነገር ሆኖ ያ ፕሮጀክት ወይም እኛ የምንፈልገው ፕሮጀክት በትክክል እንዳይፈጸምና በጊዜውና ታይም ጠብቆ እንዳይፈጸም የሚያደርግ ይመስለኛል። ኦኬ ኦኬ። ሲምፕሊ ራሱ ሊትራሊ ፕሮብሌም ዲፋይን እስኪያደርጉ እስኪ ከፕሮጀክት ጋር ሳታያያዙም ቢሆን ባይ ዲፎልት ለምሳሌ አንድ ሰው ፌስድ ፕሮብሌም ሲል ምን ማለቱ ነው? ሄሎ። እሺ ኢሳያስ በላይ እና ፕሮብለም ማለት ጀነራል ፕሮጀክት ከሚባለው ጽንሰ ሀሳብ ውጭ አድርገን ካሰብ ነው። ፕሮብለም ማለት የሲቹዌሽን ነው። የሲቹዌሽን የሆነ አንድ ድርጊት የሚፈልግ ወይንም ደግሞ የሆነ ኦብስታክልም ሊሆን ይችላል። ብቻ የሆነ ሲቹዌሽን ነው፣ ልንወጣበት የሚገባን የሆነ ሲቹዌሽን ነው። ግን ከፕሮጀክት አንጻር ካሰብነው ደግሞ ፕሮብለም ማለት ማንኛውም ሶሉሽን የሚፈልግና የእኛን ተግባር የሚጠይቅ ምንም ሲጀመር ፕሮጀክቱ ራሱ ፕሮብለም ነው ማለት ነው። ፕሮጀክቱ ማለት ልናደርገው የሚገባ ነው። አዜ ፕሮብለም የሆነ አልጎሪዝሞችን ተጠቅመን ሶሉሽን የምንፈልግለት አንድ ሲቹዌሽን ነው ብዬ ማስበው። ኦኬ፣ አንድ ፖይንት ላይ በደንብ አንስታታል። ፕሮብሌም ኢዝ ሰምቲንግ ዊች ኒድ ሶሉሽን። ሶሉሽን የሚፈልግ ነገር ሁሉ ፕሮብሌም ይሆናል ማለት ነው። የሚቀጥለውን ስላይድ ላይ ላሳያችሁና ምን አይነት ፕሮብሌሞች ያጋጥሙናል መሰላችሁ? ሁለት አይነት ፕሮብሌሞች ናቸው ያሉት። አንደኛው ቻሌንጅ ነው፣ ሁለተኛው ኦፖርቹኒቲ ነው። ብዙ ጊዜ አሁን ሰዎች የሚታያቸው ቻሌንጁ ፓርት ብቻ ነው፣ how to overcome a challenge ነው። but an opportunity is also a problem because it needs solution። የሆነ ሶሉሽን ሶልቭ ካላደረከው ወይም የሆነ መላ ካልዘየርክለት ኦፖርቹኒቲን ራሱ ካፕቸር ማድረግ አትችልም። ስለዚህ ሁለቱም ፕሮብሌሞች ናቸው ማለት ነው። አሁን ዲል የምናደርገው how to overcome challenge and as well as how to capture opportunities ላይ ይሆናል ማለት ነው። ይህን ስላይድ ላሳያችሁ። ለምሳሌ ይታያል አይደለም?
ለምሳሌ እዚህ ጋር I think you can see the home here. Sure? Okay, እንታያቸዋል አይደለ? ኦኬ ሶ ፕሮብሌም ሁለት አይነት ፕሮብሌም ነው የሚኖረው። አንደኛው ቻሌንጅ ነው፣ ሁለተኛው ኦፖርቹኒቲ ነው የሚሆን ማለት ነው። ስላይዱ ላይ ለምሳሌ የሚታያቸው አለ። this is for example your house and it's located actually nearby to a mountain. ይታያል አይደለ? ማውንቴን አካባቢ ያለ ነው and there is actually now a rain. አሁን ላይክ ሰውን የጣለ እንዳለው በጣም ከባድ ዝናብ ቢከሰት ምንድነው ሀፕን የሚያደርገው? በቀላሉ ፕሪዲክት ማድረግ ይቻላል አይደል? what will happen ከባድ ዝናብ ቢጥል ጎርፍ ይከሰታል አይደል? ጎርፍ ይከሰታል። ያ የተከሰተ ጎርፍ ወደ ቤታችን ይገባል ማለት ነው። this is actually a challenge። ይሄ ቻሌንጅ ነው። this is a problem and it needs solution። ሶሉሽን ይፈልጋል። ምን አይነት ሶሉሽን ነው የምንሰጠው? for as a manager ሁሉም ማናጀሮች ዲፎልታቸው ሪአክቲቭ ማናጀርስ ይባላሉ። ወይም ለምሳሌ ሁላችንም ዲፎልታችን ሪአክቲቭ ነው የሚሆነው። ግን we need to be proactive actually የምንማረውም proactive ለመሆን ነው። we need to solve a problem before it happens። ከመከሰቱ በፊት ሶልቭ መደረግ መቻል አለበት ማለት ነው። ሶ ለምሳሌ ይሄንን ኢንቫይሮንመንቱን አሰስ እናደርገው። ተራራ አካባቢ ነው ያለ ነው። ዝናብ ይጥላል። ዝናብ ከጣለ ኃይለኛ ጎርፍ ከተከሰተ ወደ ቤት ይገባል። ቤት የሚገባ ከሆነ actually damaging ነው የሚሆነው። it's a problem። ቤት ሲገባ ዝም ብለን አናየው፣ ገፍተን እናስወጣለን whatever ግን something we lose የሆነ ነገር ሉዝ እናደርጋለን። but we have to avoid this problem before it happens። ምንድነው የምናደርገው? ተፋሰስ እናዘጋጅለታለን። ያ ተፋሰስ ወይም የተዘጋጀ ተፋሰስ ደግሞ ቀጥታ ጎርፉ ቤታችን ውስጥ ሳይገባ እንዲፈስ ልናደርገው እንችላለን ማለት ነው። this is just simple solution ማለት ነው። simple solution ነው የሚሆነው። so project ስንል ማለታችን ነው I mean problem ስንል ማለታችን ነው። ሶሉሽን ይፈልጋል። ይሄኛው ፕሮብሌም ደግሞ ምን አይነት ፕሮብሌም ነው? ቻሌንጅ ነው። ፕሮአክቲቭሊ ሶልቭ ማድረግ ይጠበቅብናል ማለት ነው። ሲሚላርሊ እንግዲህ this is a challenge and it needs solution. we need to overcome it. now ዝናቡን እንቀይረው። let's make it gold raining። ጎልድ ቢጥል ምንድን ነው የሚሆነው? ተፈራ ሚዩት ታደርጋለህ ራስህን ግን opportunity this is okay thank you ኢሳያስ ኦፖርቹኒቲ ነው። ወርቅ የሚጥል ከሆነ አንድም ጎርፍ እንዲያመልጥ አንፈልግም። ሁሉም ወደ ቤት እንዲገባ ነው የምንፈልገው። this is actually something that we need to actually put it all in the house። ስለዚህ ወደ ቤት የሚያስገባ ተፋሰስ ነው የምንሰራ ማለት ነው። ግን ሁለቱም በዚህኛው ኬዝ ያመለጠን ኦፖርቹኒቲ ነው። ያን ነው የሚያሳስበን። በዛኛው ደግሞ የሚፈጥረው ቻሌንጅ ወይም በአማርኛ ተግዳሮት የምንለው ይሆናል ማለት ነው። ሁለቱም ሶሉሽን ይፈልጋሉ። so now maybe you are a business person or you may solve society problems or family problems or whatever and that problem can be an opportunity or it can be a challenge. so የሆነ መልካም አጋጣሚ አለ ወይንም የሆነ ተግዳሮት አለ። በጣም ከባድ ለምንሄደው ቻሌንጅ ሊኖር ይችላል ማለት ነው። ሁለቱም ሶልቭ መደረግ መቻል አለባቸው። so መጀመሪያ ላይ when we develop the business case ምንድነው የምናደርገው? we need to understand properly the business case or we need to identify
the problem properly ማለት ነው። ቢዝነስ ፕሮብሌሙን ነው አይደንቲፋይ የምናደርገው። that is actually the first step in project management ወይም ፕሮጀክቱ ኢኒሺየት ስናደርገው የምንጀምረው by understanding a problem ነው ማለት ነው። ስለዚህ ፕሮብሌሙን properly describe ማድረግ ይጠበቅብናል ማለት ነው። then we need to come up with alternative solutions እንዴት ነው ሶልቭ ማድረግ የሚችለው የሚለው ላይ እንሄዳለን። ምናልባት in the other session I will present for you the rational decision making approach because when we start early in the beginning we need to exercise it። ይሄ ስቴፕ ባይ ስቴፕ የሆነ ፕሮሲጀራል የሆነ ዲሲዥን ሜኪንግ አፕሮች አለ። እሱን ዲስከስ እናደርጋለን ሌላ ሴሽን ላይ ያሳያችኋለሁኝ። መጀመሪያ ግን ምንድነው ማድረግ ያለብን? ፕሮብሌም አንደርስታንድ እናደርጋለን ዴን ሶሉሽን ይኖረዋል። አክቹአሊ ሁሉም ፕሮብሌም የራሱ የሆነ ሶሉሽን አለው። ምናልባት ላናቀው እንችላለን። ፎር ኤግዛምፕል ናውዴይስ there is a case of ኮሮና አለ። ግን ኮሮናን ስናየው ፕሮብሌም ነው። ፐርማነንት ሶሉሽን አልተገኘለትም። ምናልባት ቫክሲን ኦር መድኃኒት አልተገኘለትም። ግን ሌሎች ሶሉሽኖች አሉት። እነሱን አፕላይ ያደረግን ነው። ሶ ኢትስ ኤ ኒው ፕሮብሌም በት ዜር ኢዝ ኦልሶ ዋት ኤ ሶሉሽን። ሶ ኤቭሪ ፕሮብሌም ሃዝ ኢትስ ኦን ሶሉሽን። ልናውቀው እንችላለን፣ ላናውቀው እንችላለን። እንግዲህ ለማወቅ ጥረት ማድረግ የሚጠበቅብን ማለት ነው። then we need to analyze also this business caseun ቤኔፊቱን then ኮስት አለው። ኮስት ኢንከር እናደርጋለን። ሪስክ ይኖረዋል and ምን አይነት ኢሹዎች አሉት? አክቹአሊ ኤክሴፕሽናል ኢሹዎች ይኖራሉ ወይም ኮመን ከምንላቸው ወደ አይ ኢሹዎች ይኖራሉ። እነሱን አይደንቲፋይ ማድረግ then among the listed alternative solutions which one is the best የተሻለ የትኛው ነው የሚለውን ሴሌክት አድርገን እሱንም አይደንቲፋይ አድርገን ሳማራይዝ ማድረግ ይጠበቅብናል ማለት ነው። now after having the business case then you can provide it when you define it in such a way you can provide it to the project sponsor ወይንም ፕሮጀክቱን ኦን የሚያደርገው ታቀርባላችሁ። and at this time it looks like there is a pre-feasibility analysis by default in detail ገብተን ምናምን አይደለም የሰራ ነው። ግን like ፕሮብሌሙን አይደንቲፋይ ስናደርግ we consider it's feasible ነው ብለን ወይንም አዋጭ ነው ብለን አስበን ያሰነውን ነው ቢዝነስ ኬዝ ነው ይዘን የመጣ ነው ማለት ነው። ስለዚህ ፕሮጀክት ስፖንሰሩ ፈንድ ዲቨሎፕ ያደርግለታል ማለት ነው፣ ወይንም አሎኬት ያደርግለታል፣ ይቀበለዋል። then ቀጣይ ስቴፕ የሚሆነው ምንድነው? ፊዚቢሊቲ ስተዲ ይሆናል ማለት ነው። ናው ብዙ ጊዜ የመጀመሪያ እነዚህ ላይክ ኢትስ ቢዝነስ አይዲያ ሊሆን ይችላል፣ ፕሮጀክት አይዲያ ነው፣ ፕሮዳክት አይዲያ ነው፣ ኦፐሬቲቭ የሚሆነው ሁሉም ተመሳሳይ ናቸው። ከዚህ በኋላ አይዲያውን አዋጭ ነው አይደለም የሚለውን ዲቴይል ማጥናት የሚጠበቅበት ሌላ አካል ሊሆን ይችላል፣ ወይንም ፕሮጀክቱን ኢኒሺየት ያደረገው ሊሆን ይችላል። different companies may involve, so it needs actually a budget ይፈልጋል ማለት ነው። ፕሮጀክት ስፖንሰሩ አክሴፕት አድርጎት የሚሄድ ይሆናል ማለት ነው። ስለዚህ በዚሁ ወደ የትኛው ስቴፕ እንቀጥላለን ማለት ነው? ወደ ፊዚቢሊቲ ስተዲ እንሄዳለን ማለት ነው። ናው ለምሳሌ ሬኔሳንስ ዳምን አይታችሁት ከሆነ እንዲሁ ምናልባት ግልጽ ሆኖ እንግዲህ ሲወራ ሰምተን አናውቅም፣ ግን አንዳንድ ዶክመንቶችም ስናይ ምናልባት ፒክቸሮችን አይታችሁ ከሆነም ራሱ ሬኔሳንስ ዳም ፕሮጀክቱ ኢኒሺየት የተደረገው ዛሬ አይደለም። ምናልባት በንጉሱ ዘመን ኢኒሺየት እንደተደረገ ያወራሉ። ብር ላይ ራሱ አለ ኢኒሺየት የተደረገበት ፊዚቢሊቲ ስተዲ ተጠንቶ አዋጭ ነው ተብሎ ከዛ በኋላ ነው እንግዲህ ፕሮጀክቱን ዲቴይል ፕላን ሰርቶ በጀት አሎኬት አድርጎ ኢምፕሊመንት ማድረግ ነው እንጂ የቀረው ምናልባት እስከዚህ ድረስ ስቴጅ ያለው ድረስ እንደተሰራ ያሳያል ማለት ነው። እና እነዚህ ፌዞቹ በጣም የተለያዩ እንደሆነም በደንብ ማየት ትችላላችሁ። ሶ ፊዚቢሊቲ ስተዲ አዋጭ መሆን አለበት። ምናልባት ዲቴይልስ እንሄድ እናያለን። ምንድነው ፊዚብል? በምን አይነት ኮንቴክስት ነው? አንደኛ የምናወጣው ኮስት እና የምናገኘው ጥቅም፣ በኋላ ላይ የምናገኘው ጥቅም ከምናወጣው ኮስት መብለጥ መቻል አለበት። ለምሳሌ ፕሮዳክት ዲቨሎፕ የምናደርግ ከሆነ ፕሮዳክት ዲቨሎፕመንት ኮስት አለው።
ከዛ በኋላ ፕሮዳክቱን ፕሮዲውስ ለማድረግ የሚያስወጣን ወጪ አለ። ዴን እንሸጣለን። ሽጠን የምናገኘው ገንዘብ ትርፍ የሚያመጣ ከሆነ ፊዚብል ነው ማለት ነው። አንደኛው ይሄ ነው የሚሆነው። ሌላው ደግሞ ካን ዊ ፕሮዲውስ ኢት ነው። ቴክኒካሊ ኢዝ ኢት ፊዚብል ላይክ የሜንታል እና ፊዚካል ካፓቢሊቲ የሰዎችን ወይም ግሩፕ ኦፍ ፒፕል ኦርጋናይዜሽንስ ሊሆን ይችላል ያላቸውን የሜንታል የሰው ኃይል እንዲሁም ሌላ የፊዚካል ካፓቢሊቲ አድሬስ ማድረግ አለብን። ይሄ ቴክኒካል ካን ዊ ፕሮዲውስ ኢት የሚለው ማለት ነው። አንዳንዴ በጣም የሚገርም ቢዝነስ ኬዝ ሆኖ ኦር ቢዝነስ ኦፖርቹኒቲ ሆኖ or whatever, then it can be difficult actually to address it at this time. አንድ ኤግዛምፕል ልንገራችሁ። ምናልባት እኔ ማስተማር ሲጀምር ከ10 ዓመት በፊት ዶክመንት ስካን ማድረግ it was difficult task ወይንም አልነበረም። like you scan a picture ስካን ታደርጋለህ። ምናልባት መጽሐፎችንም ልክ እንደ ፒክቸር ታነሳቸዋለህ ግን ወርድ ባይ ወርድ አምጥቶልህ ኤዲት አድርገው ምናምን ዊሽ ታደርጋለህ። እንደ at that time it was not actually possible but nowadays it is possible። የሆነ ጊዜ ሊፈልግ ይችላል ማለት ነው። በዛን ጊዜ በነበረ እውቀት በነበረ ቴክኖሎጂ በነበረ ኦርጋናይዜሽናል ሴትአፕ ያልሆነ ነገር ነው ማለት ነው። አሁን ግን ሆኗል። ሶ ፊዚቢሊቲን ካን ዊ ፕሮዲውስ ኢት አት ዲስ ታይም የሚለውም ራሱ ይጨምራል ማለት ነው። ሌላ ቢሄቪየራል አለው። የቢሄቪየር ኢሹም አለው። አክሴፕቴብል ሞራሊ አክሴፕቴብልም መሆን መቻል አለበት። በሰዎች በድርጅቶች በሀገሮች አክሴፕት የሚደረግ ነው ወይ ብለን ማየት መቻል አለብን ማለት ነው። እሱ ይጠናል ማለት ነው። ራሳችን ልንሰራው እንችላለን፣ ሌሎችም ሊሰሩት ይችላሉ። ይሄን ፊዚቢሊቲ ስተዲ ስንሰራ ምናልባት አሁን እዚህ ስቴጅ ላይም ላይሆን ይችላል። ምናልባት early ዲቨሎፕ ቢዝነስ ኬዙን ዲቨሎፕ ስናደርግ ራሱ ኦኬ እሺ ያለ ፊዚቢሊቲ ስተዲን ስናጠና ማለት ነው። ማለትም ፕሮጀክቱን ከመጀመራችን በፊት እዚስ ላይ ይሄ ፕሮጀክት ቪዚብል ነው ወይ ስንል አሁን ያልካቸውን ነገሮች ነው የምናውቅ ብቻ ናቸው ወይስ ሌላ ነገር ሊጨምር ይችላል? ማለት ኮስቱ ላይ ካልተራልኝ እንደኔ ማለት ምን አይነት ኮስት ነው የምናወጣው? ለምሳሌ እንችላለን አንችልም ወይ ብቻ ነው ወይስ ለምሳሌ የኮስት ኢሹ አለው። አሁን አንድን ፕሮጀክት ኢኒሺየት ስታደርገው ፋይናሊ የምታመርተው ምርት አለ፣ ፕሮዳክት አለ። ያም ፕሮዳክት የሚሰጥ ጥቅም አለ። አክቹአሊ ዊ ካን ኤክስፕረስ ኢት ኢን ተርምስ ኦፍ መኒ። ለምሳሌ በገንዘብ ልንገልጸው እንችላለን። 10 ብር ሊያስገኝልን ይችላል ፕሮጀክቱ ካለቀ በኋላ። ግን ፕሮጀክቱን ለማምረት 15 ብር የሚያስወጣ ከሆነ it's not actually a feasible project because you have to spend that money to the other project or to the other common practice ወይም ኦፕሬሽን ላይ ስፔንድ ልታደርገው ትችላለህ ማለት ነው። ይሄኛው አንደኛው ነው። ይሄ ኮስት ቤኔፊት አናሊሲስ ብለን የምንሄደው ማለት ነው። ሌላ ግን ቴክኒካል ፊዚቢሊቲ ነው። ሌላ ቢሄቪየራል ፊዚቢሊቲ ነው። አክቹአሊ ኔክስት ላይ ኢን ዲቴል እንሄድበታለን። አሁን ሃይላይት ለማድረግ ነው። እነዚህን ግን አትሊስት 100% ላይሆን ይችላል፣ ሪስክም እየወሰድክ ሊሆን ይችላል። አንደኛው በጣም ለምሳሌ አዲስ ፕሮዳክት የምታመርት ከሆነ በጣም ፕሮፊት ያስገኝ አሁን አይ ሚን ፕሮዲዩሴብል ነው you can produce it and in the near future ብዙ ዲማንድ ሊኖረው ይችላል። ግን early in the beginning ኮስት ያስከፍላል ወይም እየከሰርክ ነው የምትጀምረው። ስለዚህ ዲማንድ እንዲጨምር ፕሮሞት አደርጋለሁ ምናምን whatever ብለህ ሪስክ ገብተህ ልትገባበት ትችላለህ ማለት ነው። ሶ 100% እርግጠኛ ሆነ አይደለም። there are actually margins like በኋላ ላይ ያሳያቸዋለሁ። አሁን probability of success and failure የሚባል አለ። probability of success በጣም እየጨመረ ሲሄድ እሱን አክሴፕት እያደረግን እንሄዳለን ማለት ነው። አክቹአሊ ሪስክ መውሰድ አለብን to some extent። በኋላ ላይ አንድ ስላይድ ካሳያችሁ በኋላ ምናልባት ይሄንንም እንደገና ሪማይንድ አደርጋችኋለሁ ማለት ነው። ሶ ፊዚቢሊቲን የምናደርገው ፐርፎርም የምናደርገው በእንደዚህ አይነት ኮንቴክስት ይሆናል ማለት ነው። we can perform it at any stage before or after creating the business case or when we create even the business case ይሄ ፊዚብል አይደለም እያል ራሱ የታውነው የምንመጣ ሊሆን ይችላል። ቅድም እንዳልኳችሁ ፌዞቹ ኦቨርላፕ የሚያደርጉበት ኮንቴክስት ይኖራል። ስፔሻሊ
አንዳንድ በጣም ትልልቅ ፕሮጀክቶች ላይ እነዚህ ፌዞች ሴፓሬትሊ ልናገኛቸው እንችላለን። እንግዲህ እውቀቱን ሼር ለማድረግ የግድ እንደዚህ በጣም እንጣጥ ለማሳየት ስላለብን ነው እንጂ ፌዞቹ ሰምታይምስ ኦቨርላፕ ሊያደርጉ የሚችልበት ኮንቴክስት ይኖራል ማለት ነው። ሶ እዚህ ጋር እንደምታዩት ሪዝኔብል የሆነ ኮስት መሆን መቻል አለበት። ሶሉሽኑ አቺቬብል መሆን መቻል አለበት። ሪስኩ አክሴፕቴብል መሆን መቻል አለበት። ቢኮዝ ቢዝነስ ፐርፎርም የምናደርገው ወይም ፕሮጀክቶችን እንትን የምናደርገው ሪስክ ወስደን ነው የሚሆን ማለት ነው። እና ሌሎች ኤክሴፕሽናል የሆኑ ኢሹዎች አይደንቲፋይ ያደረግናቸው ኢሹዎች አቮይድ ልናደርጋቸው የሚችሉ ወይም ሚቲጌት ልናደርጋቸው የሚችሉ መሆን መቻል አለበት ማለት ነው። ዜን ኢፍ ኢት ኢዝ ፊዚብል ከሆነ we will proceed to the next step, that is establishing the term of reference ማለት ነው። so እስካሁን ድረስ when you develop the business case, when you undertake the feasibility study, develop ያደረግናቸው ዶክመንቶች ኢንፎርሜሽኖች አሉ። እነዚህን ኢንፎርሜሽኖች we need to compile and we have to produce a term of reference. commonly we call it TOR ብለን ሄደው ማለት ነው፣ ወይም ቶር ብለው ይጠሩታል ማለት ነው። እሱን ዲቨሎፕ እናደርጋለን ማለት ነው። ስለዚህ እስካሁን ድረስ የሰራነውን ኢንፎርሜሽን ኮምፓይል አድርገን ዶክመንት አድርገን እናስቀምጣለን ማለት ነው። and then ይሄ ተርም ኦፍ ሪፈረንሱ ካለን ፕሮጀክቱ በጣም እንግዲህ ዶክመንትድ ሆኖ ታንጀብል ሆኖ ተቀምጧል ማለት ነው። ቪዥኑ ምንድነው? ምን አይነት ኦብጀክቲቭ አለው? የዴሊቨረብሎቹ ምንድናቸው? የፕሮጀክቱ ስኮፕ እስከየት ድረስ ነው የሚሄደው? ምን አይነት ኦርጋናይዜሽናል ስትራክቸር ይፈልጋል? ምን አይነት ስትራክቸር ይፈልጋል? ምንድነው የሚሰራው? ፈንዱን ማን ነው ፈንድ የሚያደርገው? ወይም ፕሮጀክት ኦነሩ ማን ነው? ምን አይነት ሪስኮች ናቸው ያሉት? ይሄንን ምንድነው ፐርፎርም ለማድረግ ወይም በኋላ ላይ ፕላን ለማድረግ የምናስባቸው አሳምፕሽኖች አሉ፣ እንዲሁም ኮንስትሬንቶች ይኖራሉ። እነሱ እነማን ናቸው የሚለውን ሁሉ ፕሮፐርሊ ሊስት አውት እናደርጋለን ማለት ነው in the term of reference. so term of reference ከተዘጋጀ በኋላ now we can establish a project team ማለት ነው። ፕሮጀክት ቲሙ ይቋቋማል። ምናልባት እስካሁን ድረስ ያለው ሀሳቡን ይዘውት የመጡት ሰዎች እና መሀል ላይ ለምሳሌ ፊዚቢሊቲ ስተዲ ለማጥናት ኮንሰልታንት ሊገባ ይችላል። ለምሳሌ ምናልባት ቅድም ሬዝ ያላደረኩት የፋይናንሻል ፊዚቢሊቲ፣ የኢኮኖሚክ ፊዚቢሊቲ፣ ቴክኒካል ፊዚቢሊቲ፣ ኢንቫይሮንመንታል ፊዚቢሊቲ የሚባሉ ነገሮች ሊኖሩ ይችላሉ። ለምሳሌ አሁን ኢንቫይሮንመንታል ፊዚቢሊቲ ፕሮጀክቱ ወይም የሚመረተው ፕሮዳክት and the way we produce the product ኢንቫይሮንመንት ላይ የሚያመጣው ኢምፓክት፣ የፊውቸር ጀነሬሽን ላይ ያለውን ኢምፓክት whatever ሁሉ መጠናት ሊያስፈልገው ይችላል። so ስፔሻላይዝድ ያደረጉ ሰዎች ናቸው ይሄንን ጥናት ሊያጠኑት የሚችሉት። for example if it is a big project አሁን ሬኔሳንስ ዳም ላይ ይሄንን ፕሮጀክት ሲጠና ፊዚቢሊቲው ላይ ኢንቫይሮንመንታል እንትን ያስፈልገዋል። ሌላ በጣም ትልቅ ቲም ስታብሊሽ አድርጎ ነው ሊጠና የሚችለው ማለት ነው። እና ራሱ ይሄ ራሱ የፕሮጀክት ፌዝ ሊሆን ይችላል። ራሱ ፊዚቢሊቲ ኢንቫይሮንመንታል ፊዚቢሊቲ ስተዲ የሚለው ራሱ ብቻውን ወጥቶ ራሱ ደግሞ ፕሮጀክት ሊሆን ይችላል ባይ ዲፎልት። ይሄ ኮመን ነው። አይ ቲንክ ዩ አንደርስታንድ ኢት። ሶ then finally ፕሮጀክት ቲሙ ይቋቋማል ማለት ነው። ቤዚካሊ ፕሮጀክት ቲሙ እንግዲህ ሲቋቋም መጀመሪያ ላይ ፕሮጀክት ማኔጀሩን አሳይን ማድረግ መቻል አለብን። but we can assign a project manager even before this phase or after this phase. ግን እዚህ ፖይንት ላይ ፕሮጀክት ማኔጀሩን ስታብሊሽ ማድረግ ያስፈልጋል። ለምን after we assign the project manager, then job description እና ሮል whatever identify አድርጎ then project team ሜምበሮችን ሪክሩት ማድረግ መቻል አለበት፣ አሳይን ማድረግ መቻል አለበት። ፕሮጀክት ማናጀሩ የሚያስፈልገውን ስኪል ኤንድ ኤክስፒሪየንስ ሁሉ ኢንስቶል እያደረገ መሄድ ይጠበቅበታል እዚህ ፖይንት ላይ። ስለዚህ ፕሮጀክት ማናጀሩን እዚህ ፖይንት ላይ አትሊስት አሎኬት አሳይን ማድረግ ኢትስ ኢምፖርታንት። but it can be before or after, but this is the recommended stage to establish a project, to assign a project manager here. Then after having a project manager, we can the project manager takes a responsibility to create a detailed job description and person specification, and then starts to recruit people required for the project team.
እዚህ ጋር ፕሮጀክት ማለት በአብዛኛው ፕሮጀክት ላይ በጣም የሚያስፈልገን ሪሶርስ ሂውማን ሪሶርስ ነው። ሌሎች ሪሶርሶች አሉ፣ ግን ፕሮጀክት ዩኒክ ፕሮዳክት ነው ብለናል። ዩኒክ ፕሮዳክት ከሆነ ኢት ኒድስ ክሬቲቪቲ ኤንድ ኢኖቬሽን፣ አዳዲስ ፈጠራ ይፈልጋል። ኢኖቬት መደረግ አለበት። ኢኖቬት የሚያደርግ ደግሞ የሰው ልጅ ነው። የሰው ልጅ በጣም ኢምፖርታንት ይሆናል ማለት ነው እዚህኛው ኮንቴክስት ላይ ስናየው። ስለዚህ ሰዎችን አሎኬት ማድረግ ያስፈልጋል። ሌላው ፕሮጀክት ባይ ዲፎልት የቲም ወርክ ነው። በጣም ስፔሻላይዝድ አድርገህ ያንን ስራ የምሰራበት ሳይሆን ከሌሎቹ ጋር እየተባበርክ የሚሰራው ስራ ነው የሚሆነው። የቲም ቤዝድ ፐርፎርማንስ ነው የሚሆነው። ስለዚህ ቲሙን ስታብሊሽ ማድረግ መቻል አለብን ማለት ነው። ፒፕል ዊዝ ዲፈረንት ታይፕስ ኦፍ ኤክስፒሪየንስ። ለምሳሌ አሁን ኮንስትራክሽን ፕሮጀክት ከሆነ ኢንጂነር አለ፣ ከዛ እስከ ቀን ሰራተኛ ድረስ ትወርዳለህ። የተለያየ አይነት ኤክስፒሪየንስ ያላቸው ሰዎችን ማየት እንችላለን ማለት ነው ፕሮጀክት ላይ ማለት ነው። ስለዚህ ፕሮጀክት ቲሙን በደንብ ስታብሊሽ ማድረግ ያስፈልጋል። ዳት ዘ ሪስፖንሲቢሊቲ ኦፍ ፕሮጀክት ማናጀር። እዚህ ጋር እንግዲህ ፕሮጀክት ማናጀሩን መርጠን ቲሙን ማዋቀር እንጀምራለን ማለት ነው። እንዳለ ለፕሮጀክቱ የሚያስፈልገው ቲም ላይ ቆቋም ይችላል። እንግዲህ ፕሮጀክት ፐርፎርም የሚደረገው ባይ ዲፎልት ፌዝ ባይ ፌዝ ነው። ስለዚህ መቼ ምን ያስፈልገኛል የሚለውን ታስኮችም ስላሉ ዋቴቨር ስላሉ ያንን አንደርስታንድ እያደረገ የሚያስፈልገውን ሰው ያው ቴምፖራሪ ወርክ ነው ባይ ዲፎልት። ፕሮጀክት ላይ ፐርማነንት ወርክ ብለን የምንሄደው አይደለም፣ ቴምፖራሪ ነው። ሰዎች የሆነ ስቴጅ ላይ ስኪላቸው ኤክስፔሪየንሳቸው ያስፈልጋል። እዛ ጋ ነው መጣው ኢንስቶል የሚደረጉት ወይም የሚገቡት ማለት ነው። ሶ ማን መቼ ምን ላይ መግባት አለበት የሚለው ነገር አድሬስ ማድረግ ይጠበቅበታል ማለት ነው። ፕሮጀክት ማናጀሩ ከዚህ ጀምሮ ነው እንግዲህ አድሬስ እያደረገ የሚሄደው ማለት ነው። ን ቀጥለን ምንድነው የምናደርገው? ዊ ሃቭ ቱ ሴት አፕ ኦልሶ ፕሮጀክት ኦፊስ። ፕሮጀክት ኦፊሱ ስታብሊሽ መደረግ አለበት። ይታያል አይደለ? ተፈራ ይታያል። ኦኬ። ፕሮጀክት ኦፊሱ ስታብሊሽ መደረግ አለበት። ይሄ ላይክ ብዙ ጊዜ የምናውቀው ፊዚካል ኢንቫይሮንመንቱን ነው። ነገር ግን ከፊዚካል ኢንቫይሮንመንት ውጭ ላይክ አሁን እንደምናደርገው ዲስ ኢዝ ቨርቹዋል ክላስ። አሁን ያለው ቨርቹዋል ክላስ ነው። ልክ ቨርቹዋል ክላስ ሊሆን ቨርቹዋል ፕሮጀክት ኦፊስ ሊሆን ይችላል። ሶ somebody is here in Addis, somebody in Australia, or somebody in Adama, Bahar Dar, whatever, they can work on the same project. ስፔሻሊ እነዚህ ፌዞች ላይ እንደዚህ አይነት ነገር አፕል ሊያደርግ ይችላል ማለት ነው። ቨርቹዋል የሆነ ፕሮጀክት ኦፊስ ስታብሊሽ ሊደረግ ይችላል። በኋላ ላይ እንግዲህ የሪል ፕሮዳክሽኑ ሲጀምር then people start to ቤዚካሊ ሁሉም ሰው የሚሄደው ወደ ፕሮዳክቱ ስለሆነ ሰዎች ወደ ፕሮዳክቱ ስለሚሄዱ ሁሉም ወደ አንድ ሴንትራል ወደሆነ ፕሮጀክት ኦፊስ ሊመጡ ይችላሉ። ግን ቨርቹዋል የሆነ ፕሮጀክት ኦፊስም ሊኖር ይችላል ማለት ነው። እና ለፕሮጀክቱ የሚያስፈልጉት ኢኩዊፕመንቶች፣ ኮሚኒኬሽን ኢንስትሩመንትስ፣ ዶክመንቴሽን ቱልስ ላይክ ፕሮጀክት ፕላኒንግ፣ ሪስክ ሞዴሊንግ ሶፍትዌር ዋቴቨር ዊ ኒድ ቱ አክቹዋሊ ሜክ አቬለብል አት ዲስ ስቴጅ ማለት ነው። ሶ በዚህ ሌቭል ላይ የተወሰኑ ላይክ አሁን እነዚህ ኦፊስ ፈርኒቸሮች፣ ሰም ኮምፒውተር ኢኩዊፕመንት፣ ስቴሽነሪ ማቴሪያልስ ዋቴቨር፣ ዳታቤዝ ሲስተም እንደዛ ሴት ልናደርግ እንችላለን ማለት ነው። ን ይህን ካደረግን በኋላ we have to perform phase review. phase review ፐርፎርም ማድረግ መቻል አለብን። ይህን phase review እንግዲህ እነዚህን ስራዎች ፕሮፐርሊ ፐርፎርም አድርገን አይደለም እንደሆነ የምናይበት ነው። actually we will exercise it in the next two chapters ማለት ነው። okay, now we initiate the project. We develop the business case. We make sure that it's feasible. Then term of reference established. Then project office with project managers and team members established. Then now we will start the project planning phase ማለት ነው። so ፕሮጀክቱ ፕላን መደረግ አለበት። ዲቴይል የሆነ ፕሮጀክት ፕላን ያስፈልገዋል ማለት ነው። so what's planning? Planning it's just a process
of developing a plan, and plan is a document, I think. And plan የምናደርገው ለመቼ ነው? ለትናንት፣ ለዛሬ ወይስ ለነገ ወይስ ለሁሉ? እስኪ ሪያክሽናችሁ አንዋር ለነገ ኦኬ ፎር ቱሞሮ ቴንክ ዩ አንዋር ፕላን የምናደርገው ሁሌም ለነገ ነው or we plan always for future. It's not for today, not for yesterday. Planning is always for tomorrow. Then plans እናደርግ we totally rely on what you call it predictions or estimations about the future. So what will happen in the future, when and in what amount የሚለውን forecast እናደርጋለን. Actually the forecasting process output ለፕላኒንግ ነው የምንጠቀመው. always it's for planning. እና ቱሞሮ ደግሞ ምን አይነት ኢንቫይሮንመንት አለው ብንል እነዚህ አራት ኢንቫይሮንመንቶች ማየት ትችላላችሁ. ቱሞሮ has it can be certain, risk, uncertain or ambiguous የሚባል አይነት ሴትአፕ አለ. ምናልባት እነዚህ ተርሚኖሎጂዎች ስለምንጠቀማቸው አንደርስታንድ እያደረጋችሁ እንደምትሄዱ አንዳንዶች ዲቴል እንሄድባቸዋለን። ለምሳሌ ሰርቴን የሚባለው ምንድን ነው? ፕሮብሌሙ ይታወቃል። ለፕሮብሌሙ የሚያስፈልገው ሶሉሽን ይታወቃል። then outcome of the solution is also known. This is a certain environment. በዚህኛው ኮንቴክስት ቢዝነስ መስራት ይቻላል? ይቅር ሚዩት አድርጋል ራስን ወይም ሌሎቻችሁ? ኦኬ ኦልሬዲ እንትን ክሊር ነው። ምንም ሳምቲንግ እኛ እንትን የምናደርገው ኢንቨስትመንት ምንም ይፈልግ አይመስለኝም። ኦኬ ኦልሬዲ እንትን ይመስለኛል። ምናልባት እንደ ኦፖርቹኒቲ ወይ እንደ ስፕሪንግ ቦርድ ልንጠቀም እንችላለን እንጂ እንትን አይመስለኝም። እንደ አንድ ኦፖርቹኒቲ የምንይዘው ነገር ነው እንጂ ለቢዝነስ አይ ዶንት ቲንክ ዳት ማች ኢምፖርታንት ነው። ቴንክ ዩ ይቅር። በዚህኛው ኮንቴክስት ቢዝነስ መስራት አይቻልም። ያው ሰርቴን የሆነ ኢንቫይሮንመንት ላይ ሁሉም ሰው ሊያደርገው የሚችለው ነው። ለምን ማጆሪቲ ኦፍ ዘ ፖፑሌሽን ያለ የት ጋ ነው? ሰርቴን ኢንቫይሮንመንቱ ላይ ነው። አሁን ሰርቴን ከሆነ ኢንቫይሮንመንቱ ሁሉም ሰው ሊያደርገው የሚችለው ነው። ስለዚህ እዚህ ጋር ቢዝነስ አይኖርም፣ ወይንም በዚህኛው ኮንቴክስት ላይ ፕሮጀክቶችን ኢኒሼት ለማድረግ አያስፈልግም ማለት ነው። ወይንም this may not happen። ይታያችኋል አይደለ? ኦኬ ስላይዱ ይታያል አሁንም? ኦኬ ቴንክ ዩ ሶ ሁለተኛው ኢንቫይሮንመንት የሚሆነው ሪስክ ብለን የምንሄደው ኢንቫይሮንመንት ነው። ሪስክ ላይ ፕሮብሌሙ ይታወቃል፣ ሶሉሽኑም ይታወቃል። ግን ሶሉሽኑ ላይ የሚኖረን ኦር አውትካሙ ላይ ፕሮባቢሊቲ ኦፍ ሰክሰስ ኤንድ ፌለር አለ፣ ወይም ዳትስ ቢትዊን 0 ኤንድ 1 ፕሮባቢሊቲ ብለን የምንሄደው ማለት ነው። ለምሳሌ ኢፍ ዊ ሴይ 100% አይ ሚን 95% it will be successful 5% ምን አለው ማለት ነው? ፌለሪቲ ያለው ማለት ነው። or if you say 80% successful local 20%ቱ ፌለሪቲ ሊሆን ይችላል። ስለዚህ ሪስክ አለው ማለት ነው። ሪስክ አለው። ይሄንን ሪስክ የሚወስዱ ሰዎች ደግሞ ምን ይሰራሉ? ቢዝነስ ይሰራሉ። sometimes ሪስክን ካልኩሌት አድርገው ነው የሚገቡት ማለት ነው።
ሶ ብዙ ሪስክ በወሰድከው ቁጥር ብዙ ትርፍ ታገኛለህ። ትንሽ ሪስክ ከወሰድክ የምታገኘውም ሪስክ ትንሽ ይሆናል ማለት ነው። ሶ ኢፍ ዩ ዋንት ቱ ወርክ ቢዝነስ ዩ ሃቭ ቱ ወርክ ኦን አይደንቲፋይንግ ሪስክስ and mitigating risks, or you need to prepare yourself to take risk ማለት ነው። ይሄኛው አንደኛው ኢምፖርታንቱ ፓርት ይሆናል ማለት ነው። ሌላው የሚቀጥለው አንሰርቴን ብለን የምንሄደው ነው። አንሰርቴን ብለን የምንሄደው ይሄ ሶሉሽኑ ይታወቃል፣ ፕሮብሌሙም ይታወቃል፣ ግን አውትካም ኦፍ ሶሉሽን ቅድም ልክ እንዳለው በፕሮባቢሊቲ ኦፍ ሰክሰስ ኦር ፌለር ዲፋይን ማድረግ አንችልም፣ አይታወቅም። ይሄኛው አንሰርቴን ብለን የምንለው ኢንቫይሮንመንት ነው። ሶ ፕሪዲክት የምናደርገው ኢንቫይሮንመንት ወይም ፎርካስት የምናደርገው ኢንቫይሮንመንት ወይም ፕላን የምናደርግበት ታይም ፔሪድ በጣም እየረዘመ በሄደ ቁጥር አንሰርቴኒቲው ከፍ እያለ ይሄዳል ማለት ነው። አንሰርቴኒቲው ከፍ እያለ ይሄዳል። አንድዬ ስለምንሄደው ሁሉም ነገር አይታወቅም። ፕሮብሌሙን አናውቀውም። ፕሮብሌሙ ካልታወቀ ሶሉሽኑ አይታወቅም። ሶሉሽኑ ካልታወቀ አውትካም ኦፍ ዘ ሶሉሽን ላይ ማውራት አይጠበቅብንም። እዚህ ጋር ደግሞ ማን ነው የሚኖረው? ቢዝነስ ፐርሰን ሳይሆን አምቢጌስ ኢንቫይሮንመንት ላይ ኦፐሬት የሚያደርግ ካያችሁ እብድ ሰው ነው ማለት ነው። ቢኮዝ ኤቭሪቲንግ ኢዝ አንኖን በት ኢፍ ዩ ወርክ ኦን ቢዝነስስ ሪስክ ኤንድ አንሰርቴኒቲ ላይ ፎከስ አድርገን ለመስራት እንሞክራለን ማለት ነው። ሶ ፕላን ስናደርግ we depend on forecasted data, and actually we are operating in uncertain and risky environment. We take risks, and sometimes 50-50 የሚባለውን uncertainty ላይ ራሱ የምንወስደው ነገር ይኖራል ማለት ነው። that is actually what we do. Then እንግዲህ ፕላኒንግ ላይ በባለፈው ዲስከስ እናደርግ ታስታውሱ ከሆነ ምን ብለናል? when we plan, first we need to set up our objective, then we need to list out the activities that we are going to perform, then we need to list out the resources, then we need to schedule. ተመሳሳይ ነው በዚህኛውም ኮንቴክስት ላይ ኦብጀክቲቫችን ይታወቃል፣ ምን ማድረግ እንዳለብን ይታወቃል። አሁን ላይክ ተርም ኦፍ ሬፈራንሱ ላይ አሁን በግልጽ ተቀምጧል። when we initiate the project ተርም ኦፍ ሬፈራንሱን እነዚህን በደንብ ያሳየናል። ስለዚህ ተርም ኦፍ ሬፈራንሱ ላይ ኦብጀክቲቭ እንዲሁም ታስኮቹ ተቀምጠዋል፣ ኢቭን የሚያስፈልገው ሪሶርስ ማለት ነው። እዚህ ጋር ስንመጣ እንግዲህ the sequence of the tasks, because ፕሮጀክት ላይ one after the other ነው most of the time ፐርፎርም የምናደርገው። so the sequence of the tasks need to be addressed. Then resource allocate ማድረግ መቻል አለብን, and how to execute or how to implement and how to control የሚለውንም in detail ፕላን መደረግ አለበት ማለት ነው። this is what to do. so project planning phase ላይ በጣም ሰፊ ስራዎች እንሰራለን። የምንሰራቸው ስራዎች እነዚህን ያጠቃልላሉ። ምናልባት I think ስላይዱ ላይ እንደምታዩት ብዙ አክቲቪቲዎችን ነው ፐርፎርም የምናደርገው። we start by creating a project plan, then we proceed on creating a resource plan, then we proceed to creating a financial plan, then creating a quality plan, then creating a risk plan, then creating acceptance plan, communication, procurement, contracting with suppliers, and how to make even the phase review የሚለው ላይ ፎከስ አድርገን እንሰራለን ማለት ነው። this is actually what we will do in the project planning phase ማለት ነው። so by default starting from the project plan document up to how to make contract with the suppliers የሚለውን in detail ፕላን አድርገን መሄድ መቻል አለብን ማለት ነው። ምናልባት አሁን አንዳንድ ኪዋሮች ሲወጡ አይታችሁ ከሆነ የሰፕላየሮች ኢቭን ፕሮጀክት ኦነሮቹ ምን አይነት ሰፕላይ ነው አግሪ ማድረግ ያለባቸው፣ እንዴት ማድረግ ያለባቸው ዋቴቨር የሚለው ነገር ሁሉ አድሬስ የሚያደርጉበት ዶክመንት አለ። በኋላ ላይ በዛ ነው
እየተግባቡ የሚሄዱት ማለት ነው። ሶ ይሄ ፕሮጀክት ፕላን ዶክመንቱ ኢምፖርታንት ነው። ኤንድ ሁለተኛው ፌዝ ላይ ኢንዲቴል የምንሄድበት ይሆናል ማለት ነው። የመጀመሪያው ክሬቲንግ የፕሮጀክት ፕላን ነው። እዚህ ጋር ምንድን ነው የምናደርገው? we need to document the project plan. Here we need to develop work breakdown structure, and I think we will discuss methods or tools that we can use for work breakdown structure in the project planning phase. Project planning phase ላይ ስንሄድ work breakdown structure እንዴት ነው የምንሰራ የሚለው ነገር ዲስከስ እናደርጋለን። We need to make this sequence of activities. We need to write the allocation of resources. We need to make a detailed project schedule. ምን መቼ እንዴት ይሰራል የሚለው ስኬጁል ሁሉ ሴት መደረግ አለበት ማለት ነው። this is actually important step in this planning phase ማለት ነው። then ሪሶርሱን ፕላን እናደርጋለን። we have to create a resource plan. እንግዲህ ፕሮጀክቱ ስንገባ we are going to face like the operations. Here in projects there is a scarcity of also resources or limitation of resources, and resource plan properly set up ማድረግ መቻል አለብን። and later we don't need to panic even to mobilize resources. We need to address it early in the beginning. ምን አይነት ሪሶርስ ያስፈልገኛል የሚለውን እዚህ ጋር ነው አይደንቲፋይ አድርገን መጨረስ ያለብን ማለት ነው። ሶ ምን አይነት ሪሶርስ ነው የሚያስፈልገን? the human resource, the equipments that we need, the materials that we need to list out early at this stage ማለት ነው። ፕላኒንግ ስቴጅ ላይ እንግዲህ ሪሶርስ ፕላኑ ላይ ይሄን ስራ እንሰራለን። በኋላ ላይ ስክሪን ይታያል አይደለ? ይታያል። ኦኬ፣ አንዳንድ ሜሴጆች ስለመጡልኝ ነው። ኢምፕሊመንት ስናደርግ ይሄ ያስፈልገኝ ነበረ። እንዴት ነው ምን ላይክ አሁን አንዳንዴ ቤት ውስጥ የምንሰራቸው ስራዎች ራሱ ልክ አሁን አንዳንዴ አሁን አምፖል ስትቀይር ወንበር ላይ ወጣህ ዋቴቨር ኤሌክትሪክ ገመድ ይዘህ ከቀጠልክ በኋላ ላይክ ፕላስተር ያስፈልገኛል ልትል ትችላለህ። and then after ፕላስተር ቤት ላይ ኖር ይችላል ወይንም አልገዛህም ዋቴቨር። ሶ ምን ልታደርገው ነው ማለት ነው? እንደገና ወርደህ ሄደህ ፕላስተር ገዝተህ ተመልሰህ ወጥተህ ዋቴቨር ልትጨርስ ነው ማለት ነው። In day-to-day life, even we actually face such type of challenges. Again, መጀመሪያ early in the beginning, when we plan, if we list out all the required resources, then የትኛው ሪሶርስ መቼ እንዴት ያስፈልገኛል የሚለውን ነገር ሊስት አውት ካደረግነው that time it will be available. Then our implementation ወይንም ስራውን ስንሰራ actually ስራውን መስራት ስንጀምር it will be smooth. ያለበለዛ ግን ምንድን ነው የሚሆነው? ላይክ ፕሮጀክቱ ይጀምራል፣ መሰራት ይጀምራል፣ የሆነ ፌዝ ከሄደ በኋላ ይቆማል። ምን ይባላል? ይሄ ዕቃ ጎሎ ነው። this is actually a common excuse from for example government projects ላይ ከሰምታችሁ የምታውቁ ከሆነ የዲዛይን ለውጥና የሪሶርስ ግብዓት እጥረት የሚባሉት ኮመን ኤክስፕላኔሽኖች ናቸው for billions of projects, because they fail to actually create a resource plan ማለት ነው። resource plan ላይ properly ስላልሰሩ ነው ማለት ነው። we need to determine also the quality of each resource. እያንዳንዱ ሪሶርስ ምን አይነት ኳሊቲ ያለው የሚለውን ነገር ዲተርማይን ማድረግ ያስፈልገናል ማለት ነው። እንጀራ ለመጋገር የስንዴ ዱቄት አይሆንም፣ ዳቦ ለመጋገር የጤፍ ዱቄት አይሆንም። ሶ ዲተርማይን ይደረጋል ማለት ነው። ሶ ፕሮጀክት እንጀራ ከሆነ የጤፍ ዱቄት ያስፈልገኛል ብለን ነው ሪሶርሱን ስፔሲፋይ የምታደርገው። that is the standard, that is the required. ስለዚህ ይሄንን ኳሊቲ ምንድነው የሚያስፈልገው የሚለውን ነገርም ራሱ ሴት ማድረግ መቻል አለብን።
G+4 ቤት የምትሰራ ከሆነ የሚያስፈልግህ የብረት ኳሊቲ ቲክነሱ or whatever that's actually what we call quality የተለየ ነው። on the other hand ደግሞ what you call it for villa የሚያስፈልገን ደግሞ የተለየ ሊሆን ይችላል ማለት ነው። ስለዚህ ፕሮጀክቶችን ስንሰራ የሚያስፈልገን ሪሶርስ ፕላን early in the beginning ማሳየት በጣም ኢምፖርታንት ይሆናል ማለት ነው። that's actually what we call this resource plan. so እያንዳንዱ ኢኩዊፕመንት even including even resource HR ስለሆነ የሚያስፈልገው የሰው ኃይል ስፔሲፊኬሽኑ ፐርሰን ስፔሲፊኬሽን ብለን የምንሄደው ለኢኩዊፕመንት ደግሞ ስፔሲፊኬሽኖቹ ፕሮፐርሊ አይደንቲፋይ መደረግ መቻል አለበት። this should happen early in the beginning in resource plan and then it should be also scheduled መደረግ አለበት። ለምን የሚያስፈልግህን ሪሶርስ በሙሉ ለምሳሌ የ3 ዓመት ፕሮጀክት ከሆነ የ3 ዓመት ፕሮጀክት አንድ ቀን አይደለም አምጥተህ የምትይዘው ፌዝ ባይ ፌዝ ሀፕን ማድረግ ይችላል ማለት ነው። ስለዚህ መቼ የትኛው ሪሶርስ ያስፈልገኛል፣ መቼ ምን አይነት ሰው ያስፈልገኛል የሚለው ሁሉ አድሬስ ማድረግ እንችላለን ማለት ነው። ሪሶርስ ፕላኑን ስንሰራ ይሄን ነገር አድሬስ ይደረጋል ማለት ነው። ዲቴል የሆነ ሪሶርስ ፕላኑን ከሰራን በኋላ ላይ የምንፈልገው ሪሶርስ አቬሌብል የማይሆንበት ምን ምክንያት አይሆንም ማለት ነው። ሶ በቁጥር በአይነት ሁሉ ነገር እዚህ ጋር መገለጽ መቻል አለበት። this is important። የሚቀጥለው ያው ፋይናንሻል ፕላን ነው። this is actually ሰዎችንም ኢኩዊፕመንትንም ኤቭሪቲንግ አቬሌብል ለማድረግ የግድ ብር ያስፈልገናል። ሶ ፋይናንሻል ፕላን ኢዝ ኔሰሰሪ። ፋይናንሻል ፕላን በጣም ያስፈልገናል። ምን አይነት ፕሮጀክትን ፋይናንስ የምናደርገው እንዴት ነው የሚሆነው የሚለው መታወቅ መቻል አለበት ማለት ነው። አንዳንዴ ለምሳሌ በብድር ነው የሚሆነው ኦር ከኪሳችን አውጥተን ነው የሚሆነው። ፕሮጀክት ስፖንሰሩ እንዴት ነው የሚያደርገው የሚለውን ነገር ፕሮፐርሊ early in the beginning we have to set it። ለምን ፕሮጀክቱ ሀፕን እያደረገ መሀል ላይ በገንዘብ እጥረት መቆም የለበትም ማለት ነው። ሶ አንዳንድ አሁን ለምሳሌ አሁን ሬኔሳንስ እንደምን አይታችሁ ከሆነ ፋይናንሻል ፕላን ምንድን ነው? መንግስት ከራሱ ከካዘና በግብር በሚሰበስበው ከዛ ደግሞ በመዋጮ ወይም ዜጎች እያዋጡ ይሰሩታል ነው። that's the financial plan። ያንን ሲሰሩ ግን ዲቴል ለምሳሌ ዜጎቹ ይሄን ያህል ያዋጡ ብለው እስቲሜት ማድረግ መቻል አለባቸው። ከግብር ይሄን ያህል ሰበስባለሁ፣ ፐብሊክ ኦርጋናይዜሽኖች ይሄን ያህል ፕሮፊት ወይም ይሄን ያህል ገንዘብ ሞቢላይዝ ማድረግ ይችላሉ ብሎ አስበው መሆን ይችላል አለበት ማለት ነው መጀመሪያ ያለባቸው ማለት ነው። እንደዛ ካልሆነ ያው መሀል ላይ ስታክ ልታረግ ትችላለህ ማለት ነው። and if you can see actually it's not የፋይናንሻል ፕላኑ ፕሮብሌም ብቻ ሳይሆን ፕሮጀክቶቹ ዲሌይ ስለሚያደርጉ ዲሌይ ባደረጉ ቁጥር ደግሞ ያው ኮስቲ የሆኑ ስለሚሄዱ ብዙ ጊዜ የገንዘብ እጥረት እንደሚያጋጥም ማየት እንችላለን። ለምሳሌ ገቨርንመንት ኢኒሺዬቲቭ የሆኑ ፕሮጀክቶች ነው ማለት ነው። ፕራይቬትሊም አንዳንድ ሰዎች ሲጀምሩ እንደዛ ታያላቸው። ለምሳሌ ህንፃ ሰርቻ አከራይ ያለው የሚል ሰው በጣም አምቢሺየስሊ ያለውን ገንዘብ አንደርስታንድ ሳያደርግ ሊጀምር ይችላል ማለት ነው። እና መሀል ላይ አቋርጦት የተወሰነው እንትን አድርጎ ከላይ ባዶ ሆኖ ብዙ ቦታዎች ላይ ቢዝነሶች የሚሰሩበት ቦታዎችን ማየት ትችላላችሁ። so the financial plan is important and this should happen even early in the beginning. I think የሚያስፈልገን ሪሶርስ ስለታወቀ ፋይናንሻል ፕላኑን መስራት ያን ተከትሎ በጣም ከባድ አይሆንም ማለት ነው። The next one is creating quality plan. Quality plan create ማድረግ አለብን። What's quality? Quality ምንድን ነው? maybe desired የሆነው አውትካም ስታተስ
ኦኬ አሁን የምትጠቀመው ሞባይል ኳሊቲ ነው ወይም ላፕቶፕ ወይም የለበስከው ቲሸርት ወይም ጆሮ ላይ ያደረከው ሄድፎን is it quality? What's your quality? እሺ ተፈራ ኳሊቲ ማለት ስታንዳርድ ማለት ነው። ማንኛውም ነገር ትክክል የማይለቁ ነገሮች እዛ ነገር ለዚህ ነው የምናደርጋቸው ነገሮች ማለት ነው። ምን ማለት ስታቲስቲካል ኢንስትሩመንት በመጠቀም ኢንተርናል ስታንዳርዳቸውን አይተን ነው ደግሞ ስታንዳርዳቸውን አይተን ለዚህ የምናደርግበት ማለት ነው። ኦኬ መልካም ኳሊቲ ማለት it's actually a requirement or any requirement set by the customer ወይም ያ የሚፈልገው ሁሉንም ይሄን እፈልጋለሁ ብሎ actually it should be ethical morally acceptable የሆነ መሆን ይችላል አለበት። ለምሳሌ አንድ ዌይተረስ ካፌ ውስጥ ላይ ሲያስተናግድ ወይም ስታስተናግድ ምንድነው ከሷ ኤክስፔክት ወይም ከሷ ኤክስፔክት የሚደረገው ይታወቃል አይደል? but beyond that immoral የሆነ ነገር ውስጥ የምንሄድ ከሆነ that's not actually a real requirement ወይንም ተማሪዎቻችን እኛ ስናስተምር ዝም ብለህ ክላስ አትገባ whatever ቢጨርሰው they are happy but that's not actually a real requirement አንድ ሰው መኪና ሲገዛ አንድ እግሩ የተጣመመ whatever አይፈልግም የሚፈልገው ነገር አለ real requirement አለ any requirement set by the customer actually is a quality dimension ይሆናል ማለት ነው። ሶ አንተ ከዛ ፕሮዳክት ላይ የምትፈልገው ቤኔፊት አለ ያንን ቤኔፊት ነው ሊስት አውት የምታደርገው። ለምሳሌ ሴልፎን የምንፈልግ ከሆነ ወይም ስማርትፎናችን ላይ ማውራት እንፈልጋለን፣ ኤስኤምኤስ ማድረግ እንፈልጋለን፣ ቪዲዮ መቅረጽ እንፈልጋለን፣ ኢንተርኔት መጠቀም እንፈልጋለን። there are a lot of actually benefits that we can list out. This is what we want. This is what we require. ያንን ነው the quality dimensions ብለው የሚሉት ማለት ነው። ስለዚህ ኳሊቲ ማለት for example for project issue ቶታል ምንድነው ቶሩ ላይ የተቀመጠ ይሄን እንፈልጋለን ብሎ አስቀምጦታል ፕሮጀክት ኦነሩ ያንን አድሬስ ማድረግ መቻል አለብን ማለት ነው። so we need to address this ምናልባት ትራዲሽናል ኤክስፔክቴሽን የሚባል ተርም አለ but nowadays the expectation perception distort ስለሚደረግ most of the time because you expect more ትንሽ ካገኘ dissatisfied whatever የሚል እንትኑ አለ requirement የሚለው ተርም ነው የተሻለ ሪፕሬዘንት የሚያደርገው ብለን እናስባለን ማለት ነው። ስለዚህ ኳሊቲ ዲፊኒሽን ያስፈልገናል። ምንድነው ዴሊቨረብሎቹ ምንድናቸው የሚለውን ነገር ዲቴል ሊስት አውት ማድረግ ያስፈልገናል ማለት ነው። በግልጽ መቀመጥ መቻል አለበት። አምቢጊየስ መሆን የለበትም። it's not only even the outcome ብቻ ሳይሆን the way we manage it and default አሁን በዚህ ዘመን ማኔጅ ስታደርገው ኳሊቲ የሆነ ማኔጅመንት ሲስተም ካለ አሁን ሰምታችሁ ከሆነ የኳሊቲ ማኔጅመንት ጥራት ተሸላሚ ነን ምናምን ይላሉ። if you manage it in quality way then the outcome will be also a quality product ማለት ነው። so it's not only the end product even the process of management process ራሱ በደንብ ዲፋይን መደረግ አለበት ማለት ነው። so ይሄንን ዲፋይን የምናደርግበት ስቴጅ ነው የኳሊቲ ፕላን ብለን የምንሄደው ማለት ነው። ከዛ ቀጥሎ ሪስክ ፕላን እንሄዳለን። እንግዲህ ቅድም አይተናል risk is actually if we plan it's for the future and the future is always actually uncertain or እርግጠኛ ሆነ like certain ሆነ በእርግጠኝነት ይሄ ይሆናል ይሄ ሲሆን እንደዚህ ይሆናል ለምትናገረው ነገር አይሆንም ስፔሻሊ አሁን በምናወራው ኮንቴክስት ማለት ነው። so we need to take risk and these are risks that we expect and if this happens we will do this የሚል ሪስኩን ፕሪቨንት የምናደርግበት ነገር መኖር መቻል አለበት ማለት ነው። so early in the beginning we need to identify the risk then next to that we need to come up with overcoming these risks ማለት ነው። so ሪስክን አይደንቲፋይ ማድረግና ሪስኩን ኦቨርካም ለማድረግ ወይም ሚቲጌት ለማድረግ ወይም ለመቀነስ የሚያስፈልጉ ስትራቴጂዎችን early in the beginning ሴት ማድረግ ይጠበቅብናል። that is actually what we do when we create a risk plan ማለት ነው። ይሄንን ማድረግ
ኢምፖርታንት ይሆናል ማለት ነው። ሪስኩን ኤግዛክትሊ ፌስ የምናደርገው መቼ ነው? ወይን ዊ ኢምፕሊመንት ነው። ኢምፕሊመንት ስናደርግ ነው ሪስኩን ፌስ የምናደርገው። ነገር ግን ለምሳሌ አንዳንድ ሪስኮችን ቅድም ስለ ፕሮአክቲቪቲ ነግራችኋለሁ። ኤርሊ ኢን ዘ ቢጊኒንግ አይደንቲፋይ አድርገን ሚቲጌት ካደረግናቸው ሳይፈጠሩ እናጠፋቸዋለን ማለት ነው። ሶ ዊ ኦቨርካም ኢት ቢፎር ኢት ሃፕንስ። ሳይፈጠር ልናጠፋው እንችላለን ወይ ሚቲጌት ልናደርገው እንችላለን ማለት ነው። አንዳንዶችን ደግሞ ተፈጥረው ኢሚዲየትሊ እዛው ኩዊክ የሆነ አክሽን ልንሰጥ እንችላለን ማለት ነው። ቱ ሪዲዩስ ኢትስ ኢምፓክት ማለት ነው። በት ዘ ኢምፖርታንት ፓርት ኢዝ አይደንቲፋይንግ። ሪስኩን አይደንቲፋይ ማድረግ ይፈልጋል። ይሄንን ሪስኩን አይደንቲፋይ አድርጎ ሊስት አውት አድርጎ ይሄ ቢሆን እንደዚህ አደርጋለሁ፣ ሰከንድ ኦፕሽን ዋቴቨር፣ ፕላን ኤ ፕላን ቢ ዋቴቨር እያልን ሴት የምናደርግበት ኤሪያ ነው የሚሆን ማለት ነው። ሶ ኢን ፕሮጀክት ፕላኒንግ ፌዝ ዊ ካም አፕ ዊዝ ኦልሶ ክሬቲንግ ሪስክ ፕላን። ከዛ አክሴፕታንስ ፕላን ነው። አክሴፕታንስ ፕላኑ ኢምፖርታንት ነው ቢኮዝ ለምሳሌ አሁን የቤት ስራ የሚሆን ከሆነ ወይም የፕሮጀክት አንድ ትልቅ ቢልዲንግ የሚሆን ከሆነ ልክ ህንፃው አልቆ አይደለም የምትቀበለው። ኢትስ ጎይንግ ቱ ቢ ፌዝ ባይ ፌዝ። ለምሳሌ መሰረቱ ሲወጣ ቴስት ይደረጋል፣ ዴን ፕሩቭ ይደረጋል። ልክ እንደዚህ እየሆነ ነው የሚሄደው እና ይሄን ፕሮፐርሊ ፕላን መደረግ መቻል አለበት ማለት ነው። ቢኮዝ አት ዘ ኤንድ ኦፍ ዘ ዴይ ከስተመሩ ወይም ፕሮጀክት ኦነሩ አክሴፕት ማድረግ አለበት። አንዳንድ ፕሮዳክቶች ለምሳሌ ዴሊቨር የምናደርጋቸው ፕሮዳክቶች አምርተን ከጨረስን በኋላ ልንሰጣቸው እንችላለን። then they test it. If it is successful they will accept it. If not it can be difficult. ሪጀክት ሊያደርጉት ይችላሉ። ፕሮጀክት ሲሆን ደግሞ በጣም ሂውጅ ነው እንደምታውቁት። ለምሳሌ አሁን ብሪጅ ሊሆን ይችላል። እያንዳንዷን ስቴፕ ባይ ስቴፕ ብሬክዳውን አድርገን አክሴፕታንስ ፕላን ሰርተንለት ካልሄድ ድልድዩ ሰርተን ከጨረስን በኋላ መጨረሻ ላይ ተቀበሉ ስንላቸው አይ this is not actually our requirement የሚሉን ከሆነ we fail. so እንዴት ነው መሄድ ያለበት የሚለውን ነገር we need to break down and we need to even gain recognition from the project owners at this stage ማለት ነው። then communication plan ነው። ያው ሪፖርቶች ይኖራሉ፣ ኮሚኒኬት እናደርጋለን። ባክ ኤንድ ፎርዝ የሚያደርግ ማለት ነው። at the time of ኢምፕሊሜንቴሽን። ለምሳሌ አንድ ሪሰርች ፕሮጀክት ሊሆን ይችላል። መጀመሪያ ኮሚኒኬት የምናደርግባቸው ስቴጆች እንግዲህ አብዛኞቻችሁ በሪሰርች ውስጥ አልፋችኋል ብዬ ስለማስብ መጀመሪያ ፕሮፖዛል እናስገባለን። ፕሮፖዛሉ አክሴፕት ይደረጋል። that's one way of communication is that then ምናልባት questionnaire or other data collection instruments, then analysis or literature review, analysis, final report, whatever. I think you know this procedure. Research projects ላይ ልክ እንደዚህ አይነት way of communications ዲዛይን ይደረጋሉ። አንዳንድ ኮንሰልታንሲ ፕሮጀክቶች ላይ we have seen that መጀመሪያ ላይ ኢንሴፕሽን ሪፖርት የሚሉት አለ፣ መሀል ላይ የሚደረግ ሪፖርት አለ፣ ዜሮ ድራፍት ሪፖርት፣ ፋይናል ሪፖርት። ልክ እንደዚህ ያሉ የሚሄዳቸው ይኖራሉ እና we need to create that also and we need to communicate with even the stakeholders is also important. ለምሳሌ ስለ ሬኔሳንስ ዳም አይታችሁ ከሆነ ፕሮጀክት ማኔጀሮች they have to communicate all the details about the project. ነፍሱን ይማረው ኢንጂነር ስመኘውን ታስታውሳላችሁ። I think he was well known in communicating the progress of the project even for the larger society most of the time. አሁን ያንን ዊትነስ እያደረግን አይደለም፣ ግን ምናልባት እሱን አይታችሁት ከሆነ ለሶሳይቲው ሪፖርት ያደርጋል፣ ሊጎበኝ ለሚሄዳው ለገቨርንመንት ኦር ለገቨርንመንት ሪፖርት ያደርጋል። በተለያየ ስቴጅ ላይ አክቹዋሊ ሪፖርቶች ይኖራሉ። እነዛ ሶ ማን ለማን ምን ኮሚኒኬት ማድረግ አለበት፣ እንዴት ነው ኮሚኒኬሽናችን የሚሆነው። we need to plan actually this also early in the beginning. That will happen at this stage. Then we need to create a procurement plan. This is actually working with suppliers. supplierዎች ጋር because project ይሆናል፣ ግብአቶች አሉ። ሁሉንም ግብአቶች እኛ ላናመርታቸው እንችላለን። actually most of the resources that we need or inputs that we need for the project implementation are
ፐርቼዝድ የሚሆኑት ማለት ነው። ስለዚህ ፕሮኪርመንት ፕላን ያስፈልገናል። እንዴት ነው መግዛት ያለብን? ከማን ነው መግዛት ያለብን? ቴንደር ፕሮሰሱ እንዴት ነው መሆን ያለበት የሚለውን early in the beginning ዲሳይድ መደረግ አለበት። ለምሳሌ አሁን አንድ የኢትዮጵያ የዳም ፕሮጀክቶች ላይ even they buy this maintenance equipment like for 5 years 5 ዓመት ድረስ ራሱ የሚያስፈልገውን የሜንቴናንስ ኢኩዊፕመንት ከፕሮጀክቱ ጋር አብረው ነው የሚገዙት። እንደዛ አይነት እቅድ ያደርጋሉ። or there is also another plan ይሄ በጣም ስቶሬጅ ይጠይቃል፣ ፕሮዳክቶች ኦብሶሌት ያደርጉ ይችላሉ። whatever ሌላ አይነት way of procurement መከተል እንችላለን። upon requirement deliver እንዲያደርጉ whatever this can happen even in this procurement plan ማለት ነው። so ሰፕላየሮቻችንን early in the beginning አይደንቲፋይ ማድረግ መቻል አለብን። እንግዲህ የምንጠቀማቸው አይተሞች የተለያየ አይነት ክላሲፊኬሽን ናቸው። አንዳንድ አይተሞች ኢዚሊ አቬሌብል ይሆናሉ። አንዳንድ አይተሞች በጣም ከባድ ሊሆኑ ይችላሉ። for difficult to access items we need to actually plan properly and we need to secure even suppliers ለነዛኞቹ ምናልባት ያን ያህል ወሪ ላናደርግ እንችላለን ማለት ነው። because upon requirement with short notice you can get it ግን አብዛኞቹን we have to make sure available መሆን መቻል አለብን ማለት ነው። so ምናልባት ሪሶርሱን ራሱ ስፈልግ የት ነው የማገኘው፣ የት ቦታ በምን አይነት ጊዜ ዴሊቨሪ ያደርጉልኛል የሚለው መታወቅ መቻል አለበት ማለት ነው። that's important process. Then we need to sign even contracts or agreements with the suppliers. Detail የሆነ negotiation process ሂደን አግሪ ማድረግ መቻል አለብን with suppliers። እንግዲህ እንዳልኳችሁ በጣም ክሪቲካል ለሚባሉ አይተሞች ሾርት ለሆኑ ወይም ስኬርሲቲ ላለባቸው አይተሞች we need to sign contract with suppliers። ለሌሎቹ ምናልባት with short notice available ሊሆኑ ይችላሉ ማለት ነው። these are actually important phases in project planning። መጨረሻ ላይ ሪቪው እናደርጋለን፣ ኤክሰርሳይዝ እናደርግ፣ ይሄን ፓርት ዲስከስ እናደርገዋለን ማለት ነው። okay the last one is project implementation. okay project implementation የሚሆነው I think you have seen when we implement the projects normally አሁን በቃ ስራው ተጀመረ። ኮንስትራክሽን ከሆነ ኮንስትራክሽን ተጀምሯል። መቆፈር፣ ብረት ማጣመም፣ መትከል፣ መንቀል፣ ሲሚንቶ ማውጣት whatever everything is actually started. so we are going to start build the deliverables. deliverables build እያደረግን እንሄዳለን ማለት ነው። then on the way also we need to monitor and control actually መከታተል አለብን። then upon requirement በሚለውን ደግሞ ማየት መቻል አለብን። አሁን ኮንትሮሊንግ የሚባለው ፓርት እዚህ ጋር ምንድነው is it as planned or not ነው። so ፕላን ያደረግነው አለ now real performance አለ። so እንዳቀርነው ነው እየሰራን ያለ ነው ወይስ አይደለም የሚለው ነገር ኮንትሮል መደረግ አለበት። and if there is a problem I think you have seen in the first session we need to take corrective action መውሰድ መቻል አለብን ማለት ነው። በዚህኛው ፌዝም ተመሳሳይ ስራዎችን እንደምንሰራ የምንሰራቸው ስራዎች schedule management is the first one. Time management, this is one of the important skills that we need to have as a project manager. so scheduleዎችን አድሬስ ማድረግ መቻል አለብን ማለት ነው። so አንድን ፕሮጀክት ለመጨረስ እንግዲህ certain ending time ስላለው ከዛ በኋላ ደግሞ በእያንዳንዱ ታስክ ተሰባብሮ ለእያንዳንዱ ታስክ ደግሞ የተሰጠው ታይም አለ ከዚህ ተብሎ ማለት ነው። ያንን አድሬስ እያደረገ መሄድ መቻል አለብን ማለት ነው። so time management is important. ኮስት ማኔጅመንት ያው በጀታችን ማኔጀር ቅድም አሁን ፕላን ስናደርግ ታሳውሱ ከሆነ አሎኬት አድርገናል አይደል? so እሱን ነው መጠቀም ያለብን። beyond that ሌላ ምን ተጠቀመው አይኖርንም። the other is the quality management። ቅድም ሴታፕ ያደረግነው ኳሊቲ አለ እሱ ኦልሬዲ ሃፕን እያደረገ ነው አይደለም የሚለው ነገር we need to direct
and control. Performance change management አለ። this is important ምናልባት አላየነውም። change ማለት now you remember we plan for the future like የዛሬ ዓመት ፕላን ያደረግነው ዛሬ እየሰራን ነው and the environment is different. It may not be as we predict it. የተለየ ነገር ሊሆን ይችላል. So we need to cope up with the existing environment. Because environment መቀየር ስለማንችል ማለት ነው። Environment it's internal environment it's okay, but we are talking about the external environment. ከኛ ቁጥጥር ውጭ ስለሆነ መቀየር አንችልም። ስለዚህ we need to cope up with the existing environment. So we need to change some of our plans. We need to change people. We need to change equipment or whatever. ስለዚህ we have to manage change-in manage ማድረግ መቻል አለብን ማለት ነው። We will discuss actually this in detail and the implementation phase. Then communicate ማድረግ አለብን, that is providing information and receiving information. formalም informalም የሆነ information. formal በሪፖርት presentation or whatever. informal ምናልባት በአቃጣሪም ሊሆን ይችላል። we need to receive informations. what matters is the way you manage it. information formally ይመጣል። እሱን እንዴት ነው ማኔጅ ማድረግ የምንችለው it's important እንጂ you can't actually if you are a manager ብዙ ጊዜ ፎርማሊ በሪፖርት መልኩ ይመጣላችኋል። ኢንፎርማሊም ደግሞ ሾካካም ቢሆን መጥቶ ይነግራችኋል ማለት ነው። ፎርማሊ የሚመጣው ትክክል ነው ማለት አይደለም። ሁሌ ኢንፎርማሊ የሚመጣውም ትክክል አይደለም ማለት አይደለም። what matters is the way you manage the information, the way you communicate ማለት ነው። ዲስሚኔት ስታደርጉም ተመሳሳይ ነው። መረጃ ስታሰራጩ አንዳንዴ ፎርማሊ አንዳንዴ ኢንፎርማሊ ሊሆን ይችላል ማለት ነው። ለምሳሌ በጣም ከባድ ሴንሲቲቭ የሆነ ኢንፎርሜሽን you release it like ፌስቡክ ላይ ትለቀዋለህ። በጣም መጥፎ ከሆነ ፎርማሊ መጥተህ ማናለ ትላለህ እንደን ያን ነገር ይዛ ትቆያለህ ማለት ነው። ጥሩ ከሆነ ደግሞ you make it formal or whatever. So as a manager you have to communicate, which means you have to receive and you have to disseminate information properly with the project and even outside of the project ማለት ነው። that part is your responsibility. So you are a hub for information ማለት ነው ፕሮጀክት ማኔጀር ስትሆኑ። ሌላው we need to perform acceptance management, we need to perform procurement management, we need to perform issue management and risk management. issue ምናልባት በኋላ ፌዝ 1 ላይ ኢሹዎችን አይደንቲፋይ ስለምናደርግ በደንብ እንታያቸዋላችሁ። እነዚህ ሁሉ መተግበር መቻል አለብን ማለት ነው። this actually at the time of implementation. The final phase is project closure. ፕሮጀክቱ ይጠናቀቃል። ፕሮፐርሊ መደረግ አለበት፣ መዘጋት መቻል አለበት ማለት ነው። most of the time አንዳንዴ ፕሮጀክቶችን ፕሮፐርሊ ለኦፕሬሽን ትራንዚት ሳያደርጉ ትተናቸው የምንሄድ ከሆነ ፌል ያደርጋሉ ማለት ነው። እንዴት ነው የሚሰራ? ምንድን ነው የሚደረገው? ወርዋት ይበል sometimes ስልጠና ሊያስፈልግ ይችላል። ወይም እንደዚህ ነው። አሁን አንድ የዳቦ ማሽን አምጥቶ ተክሎልህ እንደዚህ ነው የሚሰራ ብሎ ጥሎ ከጠፋ ወይም ራሱ ሰርቶ it works ብሎ ጥሎ ከጠፋ then you fail to operate it. so እንዴት ነው ማምረት የሚችለው? እንዴት ነው ማድረግ ይችላል? ምን አይነት ሪሶርስ ነው የሚቀበለው? ምን አይነት ሜንቴናንስ ያስፈልገው? whatever እንዴት ነው ማድረግ ያለበት ዲቴል የሆነ ጋይድ ያስፈልገዋል፣ ትሬኒንግ ያስፈልገዋል whatever. that is what we do in project closure ማለት ነው። ሌላው ሴሌብሬት መደረግ አለበት። we have to celebrate, we have to reward even those who succeed properly. እነዚህ ስራዎች ይኖራሉ። ይሄንን ፐርፎርም ስናደርግ ፕሮጀክቱ ኦፊሻሊ ይዘጋል ማለት ነው። ከዚህ በኋላ ወደ ምንድን ነው የሚቀጥለው? it becomes a normal day to day operation ማለት ነው። በየቀኑ የምንሰራው ኦፐሬሽን ይሆናል ማለት ነው።
ሶ ሬኔሳንስ ዳም ካለቀ በኋላ የኢትዮጵያን ኤሌክትሪክ ፓወር ኦን አድርጎት ሜንቴን እያደረገ ፓወር ፕሮዲስ እያደረገ ለዩቲሊቲ ይሸጠላል። ዩቲሊቲ ደግሞ ለእኛ ይሸጠልናል። ዳት ዊል ሃፕን። ፕሮጀክት የሚባለው ነገር ይቀራል በኋላ። ከዛ አሁን ለምሳሌ ግልገል ጊቤ 1 2 3 ፕሮጀክቶች አይደሉም፣ ዳም ነው እያሉ የሚያወሯቸው። ግልገል ጊቤ ዳም 1 ዳም 2 ዳም 3 እያሉ ያወራሉ ማለት ነው። ዳም 4 ግን ፕሮጀክት ነው። ቢኮዝ ኢትስ ኖት ስቲል ፋይናላይዝድ፣ ገና እንደውም ሀሳብ ደረጃ ላይ እንዳለ ነው የምናውቀው ማለት ነው። ስለዚህ ፕሮፐርሊ የሆነ ፕሮጀክት ክሎዥር ያስፈልገዋል። ይሄም የራሱ የሆነ ኮስት አለው። የሚሰሩ ስራዎች አሉ፣ ዲቴይል ስራዎች፣ እነሱን አድሬስ እናደርጋለን ማለት ነው። አይ ቲንክ ዚስ ኦልሶ ዋን ቢግ ሞጁል ዳት ዊል አድሬስ ኦን ዘ ዌይ ዌን ዊ ኢምፕሊመንት አዝ ዌል አዝ ዌን ዊ ክሎዝ ፕሮጀክትስ ዊ ሃቭ ቱ ሞኒተር ኤንድ ኢቫሉዌት ዳት ኢዝ ኦልሶ አናዘር ቢግ ኢሹ ዳት ዊል አድሬስ። ሶ በዚህ ትሬኒንግ የምንከተለው አፕሮች ይሆናል ማለት ነው። ዊ ኢኒሺየት፣ ዊ ፕላን፣ ዊ ኢምፕሊመንት ኤንድ ዊ ክሎዝ ማለት ነው። ሶ ከእናንተ ጋር ኢኒሺየት ማድረግና ፕላን ማድረጉን ኤክሰርሳይዝ እናደርገዋለን። ኢምፕሊሜንቴሽኑን ዲቴይል የሆኑ ኮንሴፕቶችን ዲስከስ እናደርጋለን። ክሎዥርም እንደዛ እናደርጋለን። ዞስ ፒፕል ሁ ካም አፕ ዊዝ የፕሮጀክት አይዲያ ኤንድ ወርክ ኦን ኢምፕሊሜንቲንግ ኢት ዩ ሜይ ሪኩዌስት አስ ኢቨን ቱ ኮኦፐሬት ዊዝ ዩ ኦር ዩ ሜይ ሪኩዌስት አስ አን አሲስታንት ኤንድ ዊ አር ዜር ኢቨን ቱ support you as much as we can on your project implementation as well as closure ማለት ነው። ሶ በዛ በኩል እኛም ሄደን ለምሳሌ አሁን ሳስተምር ብዙ ጊዜ ኢምፕሊሜንቴሽን ክሎዥር ብዙ ጊዜ አሬስ ፕራክቲካሊ አድሬስ ተደርጎ አናውቀውም ማለት ነው። ስለዚህ በዛ ፌዝ የሚሄድ ሰው ካለ ደግሞ ኢት ቢካምስ አክቹዋሊ ኤ ጉድ ቲንግ ፎር ሚ ኢቭን። ሶ እንደዛ ነው የሚሆነው። አይ ቲንክ አንድ 10 ደቂቃ ወስጄባቸዋለሁኝ። For next class, that's for Thursday, I think you need to come up with a project idea. እስኪ አስቡ። እንደው ቤት ውስጥ ራሱ ቤት ምንድነው ሶፋ መቀየር ሊሆን ይችላል ከዚህ ፖዚሽን ወደዛ ፖዚሽን ቢኮዝ ምንድነው ዋን ታይም አክቲቪቲ አይደለም የሚሆነው ሊሆን ይችላል። ኤኒዌይ ቲንክ አባውት ኤ ፕሮጀክት አይዲያ because that makes sense. እንደዛ ነው ሴንስ የሚያደርገው and then we will initiate it properly. Because or just that means think about a business case ወይም አንድም ፕሮብሌም it can be an opportunity or it can be a challenge። እሱን አስቡ፣ እሱ እንሰራለን። I think if you have questions you can raise and comment us. If not, I think we can stop here. ይቅርታ። እሺ ዴቭ። ሄሎ፣ ይሰማል? ይሰማል ዴቭ። እሺ ዳዊት እባላለሁ። ጥያቄ ሳይሆን ኮሜንቶች ለመስጠት ያክል ነው። እነዚህን ስላይዶች ባለፈውም የተማርናቸውንም የዛሬውንም ጨምሮ ዌብሳይቱ ላይ ማግኘት ብንችል ወይም ደግሞ በኢሜይል ቢላክልን እስካሁን ስላላገኘ ነው ማለት ነው። እኔ በግሌ ስላላገኘሁት። ሁለተኛው ደግሞ ሰዓቱ እስከ 8 ሰዓት ተኩል ሰስፔንድ የተደረገው ቀድመን ጀምረን ማለት የሚቻል ከሆነ እናንተ የምትችል ከሆነና ሌላው የሚማረው ሰው የሚችል ከሆነ ለእኔ ብቻ ሳይሆን የሚቻል ከሆነ እስከ 8 ሰዓት ማለቅ ቢችል መልካም ነው እና ሁለቱን አስተያየት ለመስጠት ነው። በጣም ተመችቶኛል። ኦኬ፣ አመሰግናለሁ። እሺ፣ ቴንክ ዩ ዳዊት። ሌላ ይሰማል? እሺ፣ ይቅር እሺ፣ ይቅር በለኝ ይባላለሁ። ይነወይ ቴንኪው። ኢንስፓየር ያደርጋል። ምናልባት የኔ ጥያቄ እንዲህ ጀነራል የሆኑ ፓራዳይሞች ይኖራሉ ወይ ከፕሮጀክት ማኔጅመንት አንጻር? ለምሳሌ ያው ኮመንሊ የምናውቀው ወተርፋል የሚባል አለ። ፕላስ ደግሞ አሁን ሪሰንትሊ አጃይል የምንለው ኮንሴፕት አለ። እንዲህ ዳይናሚክ ከሆነ ኤንቫይሮንመንት አንጻር በእነዚህ ፍሬምወርኮች ዙሪያ ፕሮጀክት ማኔጅመንት ኢቨን ቶፒኩም አይሚን ኮርሱን ወይም ትምህርቱን ማሰብ እንችል እንዴት እናስበው የሚል አይዲያ ጥያቄ አለኝ። ሶ ብሪፍሊ ስለነዚህ ኤሪያው ላይ ስላሉ እንትኖች ዲስኮርሶች ብትለን አንድ ነገር። ቴንክ ዩ። ኦኬ፣ ይቅር፣ አሪፍ ነው። ምናልባት እነዛኞቹ አሁን እነዚህ ላይክ ኤጃይል ወይም እነዚህ በጣም ሞደርን ብለን የምንሄዳቸው እንትኖች ቤዚኩን አንደርስታንድ ካደረግን በኋላ የመጨረሻ ላይ
ኮንቴምፖራሪ ኮንሴፕቶች ብለን አድሬስ ለማድረግ እንሞክራለን። ግን አፍተር ሃቪንግ ላይክ ዘ ቤዚክ ኮንሴፕት ኦን ፕሮጀክት ማኔጅመንት ኢትስ ጀስት የሌሎቹ ምንድን ነው እነሱ የሚሄዱበት ዌይ ኦፍ ኤክስፕሌኒንግ ኢት ነው እንጂ ከብዙ ዲቤት አያደርግም። እሱን ፓርት ዲስከስ እናደርጋለን፣ ችግር የለውም። እሺ ኦኬ። የዴቭ ዳዊት ያንተ ጥያቄ ኦኬ። እንትኖቹ ይሄን ራሱን ሼር እናደርገዋለን፣ ስላይዱን ራሱ ይሄ ቪዲዮውን ሼር እናደርጋለን። ስላይዶቹንም ኦኬ ሼር እናደርጋቸዋለን። ግን ዌብሳይቱ ላይ የለርኒንግ ማኔጅመንት ሲስተሙ ላይ እንዳለ ሙሉ ለሙሉ ዶክመንቶቹ አሉ። ስለዚህ እነሱን ፎሎ ማድረግ ትችላላችሁ። እዛ ጋር ፎሎ ማድረግን ኢትስ አክቹዋሊ ኢምፖርታንት ማንዳቶሪ ነው። ታይሙን ግን በባለፈውም ዲስከስ አድርገን አይ ቲንክ ይሄ ይሻላል ስላላችሁ ነው። ከ7 ሰዓት እስከ 8 ተኩል አስፈላጊ ከሆነ ከ6 እስከ 7 ተኩል ድረስ ማድረግ እንችላለን፣ ወይንም 1 ሰዓት ምናምን ማድረግ እንችላለን። ቢኮዝ በእናንተ ፔስ እንድትሄዱበት ነው አብዛኛውን ነገር ዲዛይን ያደረግነው። ስለዚህ እንደዛ ማድረግ እንችላለን። እስኪ እንትን አይዲያ ሼር እንድታደርጉኝ ይልክላችሁና በዛ መሰረት የማክሰኛውን ሪአሬንጅ እናደርጋለን ማለት ነው። Okay, if you have questions, you can email us. I think thank you for today's presentation. See you. Bye-bye.